ተሳስበው ብሩን ከተቀበለ በኋላ አንቺ አማራ ነሽ ለአማራ ያለ የጠላቻ ላቅ ያለ ስለሆነ አልክም ማለት ማለት ተባበራችሁ ነገር ሳኡዲም የምትኖሩ አለኝ እንዲዙ ሀላፊነት የምወስድበት የሰፈር ለምን አንተ እህት የለህም እናት የለህም እናትና እህት እያለህ በሴት ልጅ ጭካኔ ግን ትንሽ አይከብድም አምራቸውን ሳይለብሱ የአምራቸውን ሳይበሉ ይሄን ብር ያፈሩት ገባህ ግን እንዲያንተ አይነቶች እህቶችን ሲጨቁ ናቸው በጣም ይሰማኛል ያመኛል ለሁነት ለመናገር ማለት ነው አሰላሙ አሌኩም ረህመቱላ ወበረካቱ ውድና የተከበራቸው የቻላ ቤተሰቦች እንዴ ናችሁ ዳና ናች አልሐምዱ ላ ሰላም ነኝ እንግዲህ ዛሬ ብቅ ብያለሁኝ ቶሎብዬ ወደ ጉዳይ ነው የምገባው ብዙ መንዛዛት አልፈልግም ቁም ነገር ይላችሁነ የመጣሁት እንዲሁም ደግሞ አተማሪ ነገርነው ይላቸው የመጣሁት ቶሎብዬ ወደ ቁም ነገሩ ነው ምፈልገው ዋናው ቁም ነገሩ እናንተ ዘንድደርሶ እናንተ እንዲተጠቀሙበትና አንድና ንድ ይሄን ነው ምፈልገው በተለይ ዱባይ ያላችሁ ህቶቼ በሚታወቅ ሰው ሀዋላ ላኩ አሁን ላይ የተነሳ ሰው በምን እንብላ በምን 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 በስርቆት በሌብነት በቃ ላሌለ የሆነ በቃ ውስብስብ ባለ ነገር ነው ሆዱ ሊሞላ የተነሳው ማለት ነው እና በዚህ አጋጣሚ እንግዲህ ገንዘባችሁን ለሰው አይበልባችሁ ጓደኞችን ለፍታችሁ ጥራችሁ ላባችሁን ጠብ አርጋችሁ ያገኛችሁትን ገንዘብ ለሰው አይበልባችሁ የእውነት ለመናገር ያማን እና ልጅቱ ኢራን ነው የምትኖረው አምሳ ዘጠኝ ሽብር ነው ሀዋላ ወደ ዱባይ እየላከች ነው እና አምሳ ዘጠኝ ሽብር ነው በኢትዮጵያ ብሩ ማለት ነው የላከችው አምሳ ዘጠኝ ሽብር ላክሊ ብላ ሰጥታው ተሳስበው ብሩን ከተቀበለ በኋላ አንቺ አማራ ነሺ ለአማራ ያለ ይጥላቻ ላቅ ያለ ስለሆነ አልክም ማለት ማለት ነው ስራ ላይ እንደዚ አይነት ነገር አለ እንዴ ማንም ትሁን ማንም ዝሮ ዝሮ ይሄ ነገር በሀላፊነት ወስደው ኢትዮጵያዊ ተሆንክ ድረስ አንተ ዘርና ብሄር የምትለየው ማን ስለሆንክ ነው አንተ ዘርና ቋንቋ አንቺ አማራ ነሽ ልክልሻለሁ አንቺ ትግሬ ነሽ ልክልሻለሁ አንቺ ኦሮሞ ነች ልክልሻለሁ ምትል አንተ ማነህ ሲጀመር ነውር ነው እኔ አሁንም በአምሮ ቃል ጠይቄሃለሁ ልክ እንደ ማለት ነው አሁንም የሰጠኸኝ መልስ እዚህ ማስገባት አልጠፋኝም ግን ባለጊ አይደለሁኝም። ከአንተ በምን ተሻልኩ ግን ወላሂ ዱባይ ውስጥ ሆነህ እንደዝህ ሸውድሃት እሷ ቤት ጀምራ ቤቷን ለማስጨረስ የላከችውን ገንዘብ ብትመልስ ይሻልሃል እልምህም የእሷን እንደበለኸው የስንቶቹን እህቶች እርግጠኛ ነ በልተህ ጉርሰርታህም በነገራችን ላይ ማለትም ዱባይ ውስጥ ሆነህ ግን እንደዚህ ማድረግ ነው ስራህን ታጣለህ የማንም ሰው ጥላቻ አይኑርብህ ጥላቻ ኖሮብህ ሳይሆን ደግሞ ገንዘቡን መብላት ስለፈለክ ብቻ ነው ስለዚህ መልስ ሁላችሁም ይሄንን ልጅ እርግጠኛ ነኝ ፎቶውንና ይቃመው ይቃመው ሳይቀር ላይ ያንን ለቅቄብህ ስራህን ከምታጣ እንኳን ስራህን አይደለም ለህይወትህ ያስፈራሃል እባካችሁ ወቶ የተጠንቀቁ ከዚህ ከሰውዬ በሐዋላ ነው የምሰራው እያለ ሐዋላ ብራችሁን ከተቀበለ በኋላ እንትን ይጠይቃችኋል ብሄር ይጠይቃችኋል ብሄር ከጠይቃችሁ በኋላ ግን እናንተ ወይ ትግሬ ወይ አማራ ወይ ደግሞ የሆነ ነገር ካላችሁት ያ እሱ የሚፈልገው እንትን ብሄር ከሆነ ይልክላችኋል እሱም የማይፈልገው ብሄር ካልሆነ ግን አይልክላችሁም ለአማራ ያለ ይጥላቻ ብሏል ስራና ብሄር ምን አገናኙ አሁን ላይ ለማንኛውም እህቶች ዱባይ ያላችሁ ሳውዲም የትም ቦታ ሁኑ? ከእንደዚህ አይነት ሰው አላ ይሰውራችሁ በነገራችን ላይ ደግሞ ለሚታወቅ ሰው ላኩ እቺ ብር ሽብር ናት። ግን ስንቶች እንደዚህ ድምፃቸው ድምጻቸው ያልተሰማ የስንቶች ነው ይበልቶ በልቶ ይሆን አንስታ ሁን ድረስ ማለት ነው ስለዚህ ተጠንቀቁት ከዚህ ከሌባ ማለት ነው አንርግጠኛ ነኝ የእውነት ለመናገር ወላሂ ለአዚም ማለት ነው ፎቶን እንደል በሚዲያ በትልቅ ሚዲያ ድረስ ነው የምለቀው ይሄን ብር ብትመለስ ይሻላል ስለአንተ እንደሚወራም ደግሞ በደም ወቀው ለምን ለምን አንተ እህት የለህም እናት ይለህ እናትና እህት እያለህ በሴት ልጅ ጭካኔ ግን ትንሽ አይከብድህም እነሱ እኮ በትንሽ ልጅ ተገፍተው አንገታቸውን ደፍተው ያመራቸውን ሳይሆኑ ያመራቸውን ሳይለብሱ ያመራቸውን ሳይበሉ ይሄን ብር ያፈሩት ገባህ እና መልስ ብር የእውነት እኔ ማለት እኔ ብሩ ይሄ ብዙ ነው ብያ አይደለም ግን እንዲያንተ አይነቶች እህቶችን ሲጨቁ በጣም ይሰማኛል ያመኛል የእውነት ለመናገር ማለት ነው እና ከዚ ከሰው ተጠንቀቁ ከሰው ተጠንቀቁ እህቶች በሀዋላ ይሏቸኋል ይሏችኋል በማይገትቱባችሁ በማይወስዱባችሁ ነገር የለም እውነት ለመናገር ማለት ነው ለምን ይህ አሁን ስበቡ ነው እንጂ ይቺ ምስኪን ልጅ ኢራን ያለችው እንደዚህ ሁነ ተንገላታ የሰጠችህ እስ የእሷን እንኳ የሰማ ነው ስደውልልህ ስልክ ታነሳ በሌላ ሲደወልልህ ለትግሬ ያለ ይጥለማ ነው ለአማራ ያለ ይጥላቻ ለትግሬ ያለ ይጥላቻ ለኦሮሞ ያለ ይጥላቻ ማናህ አንተ ቆይ አይደብርህም እንዴ እቺ አለምኮ ከንቱ ናት ገባ ለአንተ ዛሬ ምቹ ብትሆን ነገ ምቹ አትሆንልህም ስለዚህ እህቶች ጠቅለን ላርጌ ስነግራችሁ ለምታቁት ሰው ሀዋላ ላኩ ቤተሰብ እንኳ የሚያዝበት ቤተሰቡን እንኳ ማወቅ አለባችሁ የት ሀገር እንደሆነ ወቁ እኔ የማቀው ሰው ካለኝ ይህትሽን አንች ላኪላት አንች የምታቂው ካለሽ የኔን ማብረሽ ጨምረሽ ላኪ ተባበሩ ተጋገዙ የማንም ዱርዬን ሌባ አይብላችሁ ስለዚህ በሚታወቅ ሰው አሁን ለምሳሌ ቤተሰቡን የሚያቅሰው የእሱ የሆነን ነገር የሚያቅሰው ማለት ብለዛ ለሰውየ ተጠያቂነት ሀላፊነቱን ወስዶ ተጠያቂ ሆናለሁ ብሎ የሚል አካል በሚኖረው ሰው ላኩ ዱባዎች እሰጣችኋለሁ የማቀው ልጅ አለ የሰፈሬ ልጅ አለ እሰጣችኋለሁ ዱባይ ማለት ነው ከነ ቁጥሩ ከነስሙ ተፈለጋችሁ ሀዋላ የሚሰራ ልጅ ልክ በሀገሩ ገበያ ጠይቁ ሌላ ሰው እሱም እንደዛው አርጎ ይልክላችኋል ሀላፊነቱን ወስጄ የልጁን ቁጥር የልጁን አድራሻ ሁሉ ነገር ዱባይ ሁሉ ቦታ ይሰራል ዱባይ የተባለች እስታ ውዲያ ብይህዲ እሱ ያለው ቻርጃ ነው እስታ ውዲያ የሚሰራ ልጅ አለ የእሱን ቁጥር እሰጣቸኋለሁ አገናኛቸኋለሁ ሀላፊነቱን እኔ ወስድ ያለሁ ለምን ትበላላችሁ የማንም ዱርዬ ሌባ መስራት የተቃተው እጅና እግሩን አጣጥፎ የሚበላ ሌባ ለምን ትበላላችሁ ማን ነው ቆይ ሰሜ የላቸውም ነው እናንተን እኮ ሰሜ የላቸውም ነው በማንኛው ትይዘኛለ በማንኛው ይዘኛል ነው ለምን እንዲህ ይሆናል ስለዚህ አሁንም የምተባበራችሁ ነገር ሳኡዲም የምትኖሩ አለኝ እንዲዙ ሀላፊነት መወስድበት የሰፈሬ ልጅ አለ ሳኡዲዎችም ዱባዎችም እንደዛው ሌላ ሀገር እንኳ ማቀው የለኝ ሳኡዲና ዱባይ ግን እኔም ስኖር የሚልክል ልጅ አለ ሳኡዲ ከሆናችሁ እንዲሁም በጣም ብዙ አለ ወደ አራት እንደዛ ሀላፊነቱን ወስጄ የሰፈሬ ልጆች አሉ እሰጣችኋለሁ ዱባይ ደግሞ አንድ ልጅ አለ እኔ የማቀው የራሱን መኪና የያዘ የሚሰራ ልጅ አለ የሰፈር ልጅ ነው የባልተ ወንድሙ ማለት ይቻላል ባልተቤቴ ጋር አንድ ናቸው ስለዚህ እሰጣችኋለሁኝ እሱ እንትን ይላችኋል እሱ እንኳ እሱ እንኳ ይበለውና አላቅም ቢላችሁ እኔ በምጠይቅበት ጠይቄ ገንዘባችሁን አስመልስላችኋለሁኝ እናት ገንዘብ ማለት እኮ የቤተሰብ ናፍቆት የልጅ ናፍቆት የሀገር ናፍቆት ንጹህ አየር ናፍቋችሁ እኮ ነው የምታገኙት ያንን ብራ አይደል እንዴ ለምን ማንም ዱር ቢስ ይበላችኋል ለምን ስለዚህ አንተ ደግሞ እሺ በዛ ላይ ደግሞ ይው እንዲህ ጎረስካተን የማያስበላ ፈጣሪ እንዳላት ትርሳ ገባህ ወላሂ ይሄንን ፎቶ ፎቶ ሳይቀር ቁጥር ሳይቀር ወላሂ እለቀዋለሁ ከዛ በኋላ ስራህን ታጣለህ መታመን ለራስ ነው ስራህ አብሮ ይቆይ ነበረ። ግን በየንዳንዱ በየግሩቡ ሳይቀር ፎቶህንም ስልክህንም ይቀማ ቁጥርህንም ነው ምለቀው እኔ በህቶች እ በህቶች ባረቤት በሚሰሩ የእኔ እናቶች ሁሉን ነገር ጥለው ለመቀየር ብለው ራሳቸውን አንገታቸውን ደፍተው በሚሰሩ እህቶች ላይ አትጫወትም ሲጀመር ማለት ነው አንተ ማንም አደለህ ምንም አደላ ደግሞ እንዲህ የቆረስካትን የማያስበላ ፈጣሪ ያለ አየህ አንተ እነሱን ብጨቆን አላሁ ስብሓን መልስ ይሰጣህል እንደውም ከኛ በፊት ማለት ነው ስለዚህ አስብ ወንድሜ ቆም ብለህ አስብ ይቺ ከንቱናት ብለህ አስብ ይቻለም ከንቱናት ኮለኩንትራት ነው እዚ ቦታ ላይ የመጣ ነው እኛ ጥሩ ነገር ልንገበይባት ነው እዚች ምድር ላይ የመጣ ነው እንጂ ይቺ መኖሪያችን አይደለችም አይህ መኖሪያችን የዘላለም መኖሪያችን እዛች ናት አገኘህም አጣህም ይቺ ኩንትራት ናት ስለዚህ ዱኒያ ታለሃል ያለህበትን ስትሃል አሁንም ቢሆን መልስ የበላህ የበላሃቸው እህቶች መልስ አይ አልመልስም ካልክ ደግሞ እስታሁን የምሰራው ስራ ታጣዋለህ እኔ በእያንዳንዱ በተቻለኝ አቅም ሸራረጋል ሸራረጋል በትልቅ ሚዲያም እንደዙ ለምኝ ተማጽኜ እርግጠኛ ነኝ ሸር ነው ማረገው ይሄን ያንተ። ስለዚህ ስራህን አጣህ ማለት ነው ውርዴት ነው እርግጠኛ ነ ቤተሰብ ይኖራህ ማንም ሰው ካለ ቤተሰብ አይፈጠርምና ቤተሰብ ይኖርሃል ስለዚህ አንተ ብደብቀውና አንተ ምትን ብትለው ተበዳዎች ጮሁ ዋንጫው ሞላ ስለዚህ አሁንም በቃህ ከዚህ በኋላ ያላቸው ፍቶ ተጠንቀቁት ከዚህ ከሌባ ማለት ነው እና ይሄን ይመስላን ጓደኞቼ ለማንኛውም በእያላችሁበት አላህ ይጠብቃችሁ አላህ ገንዘባችሁም ከማስበላት እሱ ይጠብቃችሁ እኔ ምንም ምንም ላረጋ አልችልም ምንም ነኝ ግን እንደዚህ አይነት ከወራዳ ካፈ ቤዛ እሱ ይጠብቃችሁ ነው ምለ ጓደኞቼ ሰላማችሁ በዝዝት ይበልልይ በእያላችሁበት አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ